አዎ ዛሬ በጣም ብዙ ወሮች ይዘናል። አዎ እንግዲህ መረጪ ሁሌ ተመርጪ ይለ መረጪ እስኪ። እሺ ምን አለ መሰለሽ ልጃቸውን ለማድረስ ባንኮክ ሄዱትና ታሰቃቂ እስር ቤት ህይወት ገጠማቸው። ከሱ ምን ጀመር ደስ ይለኛል። ቆይ አረ ቆይ ምራን ቸኩል። እሺ ምን አልባት የሚያጓጓ ሌላ ካለ ብዬ ነው። እሺ ትላንት ለሊት ኮንዶሚኒየም ነዋሪዎችን ያተራመሰው ጉዳይ ምንድነው? ተጣርቷል? ከሱ እንጂ ከሱ እንደገና ቆይ እንዴ ቆይ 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 እሺ የቀድሞ የጥላንጉክሳም ባለቤት ሄለን ታደሰን በታደሰ አዲስ ያስለቀሳት ጉዳይ ምን ይሆን? ምንድነው? ከሱ እንጂ ከሱ እንጂ ከሁሉም እንጀምር ጆሮ አዋጅ ሆነብሽ አይደል? ከነ አይናዋጅ ሌላው ደግሞ ተወዳጁ አቀንቃይ ሚካኤል በላይነህ ለባህል ሙዚቃ መሳሪያ ጀን ሰጥቻለሁ ይላል። አዲስ ነገር ይነግረናል ዛሬ በታዲያስ አዲስ ላይ። እንግዲህ አንድ አራት ነገሮች አሉ ምራች ግድ የለበቀ ሁሉም ያጓጓል። ግን ሐሳቤን አልቀየርኩም። ልጃቸውን ለማድረስ ባንኮክ ሄደው እስር ቤት የከረሙት አሁን እንግዲህ እንዲህ አይነት ታሪክ ብዙዎችን ሊያስተምር ይችላል ብለን ነው ያሰብነውና ከሱ ምን ጀመረ ጥሩ ነው። የምታደምጡት ታዲያስ አዲስ ነው። ባንኮክ በነበርኩበት ጊዜ አንድ አሳዛኝ ታሪክ ሰማው። አንድ እናት በቪዛ ችግር ምክንያት ለወራት እስር ቤት ነበሩ የሚባል ነገር ሰማው። እንደውም በምግብ ረገድ ተቸግረው ካሮት ብቻ ሲበሉ እንደነበር ስሰማ ጊዜ አፈላልጌ ስልካቸውን ደወልኩላቸው። ወይዘሮ ሮማን ይባላሉ። እንደምናመሽ ወይዘሮ ሮማን? እግዚአብሔር ይመስገን እንደምናመሽ። ሰላም ነዎት? እግዚአብሔር ይመስገን ደህና ነን። አለን አለን። እዛ ባንኮክ በነበርኩበት ጊዜ የእርሶ ችግር እስከ እስር እንደዳረጉት ሰምቼ ነበር። እና ምንድን የተፈጠረው እስኪ ያስታውሰው ነገሩኝ። አዎ እኔ ያው ልጄን ቪዚት ላደርግ ነበር የሄድኩት። እሺ። ምንም የማውቀው ነገር የለም። ለሁለት ወር ተብሎ ቪዛ ተሰራልኝ። ሄድኩኝ። ሁለት ወር አለቀ። ካለቀ በኋላ ትንሽ ቆይ ብላ ከራሳቸው ሰው ጋር ተነጋግራ ቢሮ ከፍተው ቪዛ እናድሳለን ብለው የተቀመጡ ሰዎች አሉ። እሺ። እነሱ ጋር ወስታ ቪዛዬን ፓስፖርቴን ሰጠች። ቪዛ ተመታ። አራት ወር ላረግ ማለት ነው። እሺ። ቪዛ ተመታ። እኛ አናነብም፣ እንግሊዘኛ አይደለም ወይም አማርኛ አይደለም። በባንኮክ በላቲን ነው የተጻፈው። አዎ። አመጣን፣ ቁጭ አደረግን። አራት ወር ተቀመጥኩኝ። ጊዜው ሲደርስ በቃ ወደ ሀገሬ ለመመለስ ኤርፖርት ሲደርስ በቃ አትናገርም፣ ኤርፖርት ያለችው እንግሊዘኛም አትችልም፣ ያው እኔም አልችልም፣ ኢትዮጵያ ቁጭ በይ ምናምን ፖሊስ አለች። ምንድን ነው አልኳት። እኔም እንተባተባለሁ እሷም ትንተባተባለች። ምንድን ነው ስል አይ ህጋዊ ያልሆነ መንገድ ነው ሁለት ወር የተቀመጥሽው፣ የበፊቱ ቪዛ ይሰራል፣ የአሁኑ የተመታው እዚህ ሀገር ቪዛው ትክክል አይደለም፣ ፎርጅድ ነው አለችኝ። እሺ። እና ፎርጅዱን የሰጠው ማን ነው? እናንተ አይደላችሁም ወይ? እሺ ብዬ ልጄ ሸኝታኝ ተመልሳለች። 8 ሰዓት ነው ከሌሊቱ። ወዲያው አንድ ኢትዮጵያዊ ነበረ የልጅሽን አድራሻ ቶሎ ስጭኝ አለ። ሰጠሁት። ከዛ ደወለ መለሰ። ምንድን ነው ችግሩ አለች። አይ ቪዛዋ ችግር አለው። ማን ነው የመታው? እናንተ አይደላችሁም እንዴ? ቢሮ ከፍታችሁ ቪዛ አለ ቪዛ እንመታለን ብላችሁ ነው 20,000 ብር የከፈልነው አለች። በፍጹም አይቻልም፣ ይሄ አይሆንም፣ መታሰር አለባት ተባለ። ምንም ለማድረግ አልቻለችም። የራሷ ጠበቃ ነበረ፣ እሱን አመጣ። በቋንቋ ማናገረችው ሊሆን አልቻለም። በቃ በፌክ ቪዛ የተያዘ ሰው ወደ እስር ቤት ነው መሄድ የሚገባው ተባለ። 10 ሰዓት ላይ የማላውቀው ፖሊስ መጣ ከነ መኪናው። እኔ እና እሱ ብቻ ከዚህ እንዴት ልበልህ፣ ወደ 144 ኪሎ ሜትር ያህል ወሰደኝ። ወደ 10 ሰዓት ገደማ አደረሰኝ እዛ ፖሊስ ስቴሽን ማለት ነው። ከዛ አሁን የታሰርኩት ከአንድ ታይላንድ ሽንት ቤት ውስጥ ተኝታለች። ሽንት ቤቱ እዚያው ነው። አልተጠረገም፣ ምንም አላለም፣ ምንም አላለም። ሰው እንኳንስ እኔ እንጃ ሰው ሀገር ሄደ ቀርቶ የላሞች የሚተኙበት ግርግም ይሻላል። እንደሱ አይነት ላይ ገባሁ። እዚህ ነው የምታድሪ ተባልኩኝ። ልብስ የለ ምን የለ ምን የለ፣ ባዶ ሜዳ ላይ ሲሚንቶ ላይ ተኛው። አደርኩኝ። ከዛ ጠዋት የልጄ ባል መጣ ሊያወጣኝ ቢሞክር የለም፣ ፌክ ቪዛ ስለተያዘች በፌክ ቪዛ ወደ ከርቼሌ መውረድ አለባት፣ 500,000 ብር ክፈልና
ታወት አታለ ተባለ እሺ እሺ ብሎ የነኑ ሊከፍል ሲል የለም ይሄ ደሞ ቀርቷል ለኢትዮጵያውያን ተከልክሏል ያመለጡም እንትን ይያሉም በአክሮባትም ያመለጡ ስላስቸገሩን ይሄ ለኢትዮጵያውያን ተከልክሏል አፍሪካ ተከልክሏል ተባለ ከርፌል ሄርኩኝ ከዛ በቃ ገባሁኝ ከርፌል ከዛ ውስጥ ያለውን ስቃይማ እኔ እንጃ መቼም አጥንቴም አይረሳው እንኳን አይደለም ቆሜ በእስር ቤት ውስጥ ምን ያልቆዩ እስር ቤት ውስጥማ ቆይ በከዛ ሄርኩኝ ገባሁኝ እስር ቤት ከርቼለ ስገባ 3 ወር አመላለስኝ ወደ ፍርድ ቤት በባዶ እግር እኔ ጫማዬ ፓንት ሁሉ ተወልቆ እየተፈተሽኩኝ በየ 12 ቀን ወደ ፍርድ ቤት ሄዳለሁ እሺ 100 ኪሎ ሜትር ያህል ይወስዱናል ይመልሱናል እንደገና ለ12 ቀን ያህል ቆይና ነይ ገና ነው ፍርዱ ሲባል 3 ወር ተመላለስኩኝ በዚህ አይነት 3 ወር ከተመላለስኩ በኋላ በቃ ፍርዱ ተሰጠ ምን ቢባል ይሻላል በቃ በፌክ ቪዛ ስለተያዝ ምንም ጥፋት ባይኖርብሽም በአገራችን ላይ 2 ወር በነጻ ስለተቀመጥሽ በቃ መታሰር አለብሽ 2 አመት ከ4 ወር ነው የምትታሰሪው ተባለ ከዛ እንዴት ስለው የለም 2-4 ወሩ ለፌክ ቪዛ ያለ ፍቃድ ስለተቀመጥኩ ለጥፋቱ ቪዛ በማስመጣትሽ 2 አመት ስለዚህ ይሄ ነው ፍርዱ ተባለ እኔ ጋ የሚተረጉም አንድ የነሱ ሰው አለ ወደ እኔ ስተረጉም እባክሽን ሳትቆጪ ጥፋትሽ ባይሆንም ሳትቆጪ በትክክል ተናገሪ 10 አመት ነው የሚፈርዱብሽ አለኝ እሺ አልኩኝ እሺ ብዬ ይሄን ጥፋት ያጠፋሽው አንቺ ነሽ አይደለም ወይ ሲሉሽ ዝም ብለሽ አዎ ብዬ አለኝ እናንተ ሰጣችሁ እናንተ ቪዛ መጣችሁ እንዴት እኔ ጥፋተኛ ሆናለሁ ካልሽ በጣም ችግር ነው ችግር ላይ ነው የምትወርቂው አለኝ እሺ ብዬ በቃ ይሄንኑ የሚጠይቁኝን ጥያቄ ሁሉ እሺ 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 አልኳቸው በቃ እሺ ስላልሽ የፌክ ቪዛው አንድ አመት ከሁለት ወር አንድ አመት ለተቀመጡ ለኦቨርስቴይ 2 ወር 1 አመት ከሁለት ወር ተታሰሪያለሽ ወደ ከርፌለ ተመለሽ ተባልኩኝ ሄርኩኝ ከርፌለ እዛው እንግዲህ እግዚአብሔርን የለመንኩ ያለው በቃ ብዙ ህመምም ደረሰብኝ አናሳክምም አፍሪካውያኖችን አሉ ጸበል እውነቴን ነው በጸበል የሚያምን ሰው ይሄ ትምርት ነው የሚሆነው ውሃውን እንደ ጸበል አድርግልኝ እግዚአብሔር ሆይ ይሄ ያንተ ሀገር ነው ለኔ የሷ ሀገር ሆኖ ያለ ጥፋቴ አሳስሮኛል ውሃውን ጸበል አድርግልኝ ሁሉም ያንተ ሀገር ነው ይያልኩኝ ዝም ብዬ ውሃውን እንደ ጸበል እየጠጣው ጧት ጧት በቃ አባታችን ነው ይያልኩ እየተጠመቅኩኝ ማታ ደግሞ ሁለቴ ነው የምንታጠበው ማታ ማታ እየታጠብኩኝ እንደዛ 6 ወር ከ25 ቀን በቃ ገባው ታሰርኩኝ የንጉሱ ወርዴ ይመጣልና ትፈታላችሁ የሚል ወሬ መጣ አንቺ ያለ ጥፋት ነው አለችኝ አንድ የምትወደኝ ፖሊስ አለች ስለዚህ አይዞሽ አለችኝ እሺ ይሄን ስጠባበቅ ያ የንጉሱ የልደት ቀን መጣ ከዛ በኋላ በቃ እኔ የቀረኝ 3 ወር ፍርድ ቤት ተመላልሻለሁ 6 ወር ከ25 ቀን ጠቅላላ ታስሬያለሁ የቀረውን ጊዜ በሱ በልደት ቀኑ ምህረት ተደረገና ልብስም ያስኩትም ጠፍቶ በለበስኩት ልብስ ወደ ኢትዮጵያ ገባ ሆላ ይሄ ነው እንግዲህ ታሪኩ በእስር ቤቱ ጊዜ እንደውም እነሱ የሚያቀርቡት ምግብ በጣም አስቸጋሪ ስለሆነ ካሮት ብቻ ይበሉ እንደነበር ሰምቻለሁ እነት ነው አዎ ካሮት ማለት እኔ የሚያቀርቡት ያው የከርሸለ ምግብ አለ እኔ ጋር አይሄድም እኔ እንግዲህ ሞትም ቢሆን እዚህም ጣብዬ እግዚአብሔር የለመንኩኝ በአሳማ ስጋ ስለምሰራ አልበላውም እሱን በቃ ሁሉም ነገር ዘይቱ ምንም የተቀላቀለ ነው በአሳማ ስጋ ስለዚህ በቃ ካሮት አለ እዛ የከርሸለ ሱቅ አለ ከዛ ጋር ካሮቷን 3ቷን በ25 ብር ገዛለሁ ማንካውን አሹለን እንደ ቪላ አርገን ቀጥቅጠን በሱ የፋቅን በቃ እበላለሁ እሱን ጧት አንድ በላለሁ ከሰዓት አንድ በላለሁ ዳቦ አለ እዛ አንድ ዳቦ እኛ ሀገር 2 ብር ምን ገዛው እዚያ 30 ብር ነው እሺ አንድ ቀን የሚገርመው ነገር አንድ ቀን በቃ የ90 ብር ዳቦ በላው ምንም ቅም አላለኝ እሺ እንደገና ጨመርኩ በቃ ይያልኩኝ በወር
በሳምንት 2000 ብር ነው ልጅ የምሰጠኝ አይበቃኝም ካሮቷም ይያልኩኝ ኩኩምበር የሚባል ነገር አለ እሱን ይያልኩኝ ዳቦን ይያልኩኝ በዚህ አሳለፍኩኝ ያው እነሱ ያቀርባሉ በርግጥ እኔ አልበላውም የማልበላው ለምንድነው አሳማ አለ ከድሜ አንጻር ያሳማ ስጋ አትብሉላል የኔ መጻፍ ቅዱስ ስለዚህ አልበላውም ነበር በህመምም አሳክሙንም እንደ ዜግነት ሳይሆን እንደ ሰውኛነት ሳይሆን እንደ አውሬ ነበር የምታየው አንድ የሚገርም ነገር ቢኖር የራሳቸውንም ዜጋ የታሰሩትን እንደዚህ ሆኖ የሚያዩአቸው በርግጥ ያሳክሟቸዋል አንድ 25 አመት ታስራ የራሳቸው በሐሺሽ ታስራ 25 አመት የቆየች ነበረች ሐኪም ቤት አብረን ስንሄድ አቃታለውና ለኔ ፓራሲንታሞል ነው ተሰጥቶኝ የምመለሰው ገና አደግ ሳልደርስ ምንድነው ይሉኛል አሞኛል ስል ፓራሲንታሞል ይወረውሩልኛል እሱን ይዤ መጥቼ በቃ አሩጠውም ቁጭ አረጋዋለሁ እንደዛ ያርኩኝ አሁን ያቺ ሐኪም ቤት የምትመላለስ ሴት አንድ ቀን ከሐኪም ቤቱ አጠገብ አንድ መስታወት ያለው ቤት አለ እዛ ጋር ተዘርግታ ተኝታለች እኔም ለህክምና ሄጃለሁ አዎ የራሳቸው ሰውማ እንዲህ አርገው በመኝታም ይቀበላሉ እኛን ግን እንዲህ ያረጋሉ ይያልኩኝ በሆዴ እንትን ስል ለካስ ሙታናት ሞታለች እና እንደዚህ በጣም ለእስር ቤት እነቴን ነው ሰባው ይራሄ የሌለው እስር ቤት ማለት ነው እሱ ያለ ጥፋት ሰው ሰርቆ ይታሰራል ሰው ሐሺሽ ነግዶ ወይ አጭበርብሮ ይታሰራል በህይወቴ ማረሳው ይሄ እስር በአገር ውስጥ እንኳን እኔ ታስሬ አላውቅም የሚከብድ እስር ነው ያሳለፍኩት እንግዲህ ይሄን ይመስላል አይዞት ዋናው መመለስ ሆነው የርሶ ታሪክ ብዙ ያስተምራል በየአገሩ በቴሌቪዥን ለማሳደስ ህጋዊ ያልሆኑ ሰዎች ጋር መሄድ ምን አይነት ዋጋ እንደሚያስከፍል ለኔ ትምህርት ነው በጣም አይ ለሌሎችም ትልቅ ትምህርት ነው እናቴ አዎ እና እነቴን ነው እንደው በአገር ውስጥ ለምን እንደው ለአንድ ገንዘብ ላለው ለአንድ ጻል ልጅ ተቀጥሬ ኦፍሬለት ወይም ኩሽና ጠርጌ ብኖር ይሻላል እዛ ሄጄ ከሚደላኝ ባንኮክ ሲሉ ያመኛል በእውነት እሱ ሀገር መታሰር ዜጋ የሌለበት ጠያቂ የሌለበት ቋንቋ የሌለበት ሙቀት አንድ ነገር ጠይቀህ መረዳት የማትችልበት ቦታ መታሰር ማለት እውነቴን ነው የግፍ ግፍ ነው ያደረጉት ይሄን የትም ሀገር አይደረግም እዛ ሀገር ግን በጣም ግፍ አለ እዛ ሀገር የሚሄዱት ዜጎቼ በእውነት ያሉትንም እግዚአብሔር ያውጣቸው ላለው ህጉ እንዳለ ከሆነ በጣም ክብደት ያለው ህግ ነው ሌሎች ኢትዮጵያውያኖችን አግኝተዋል የታሰሩ አሉ እዛ እኔ ብቻ ነኝ ኢትዮጵያዊ አፍሪካውያኖች አሉ ካሜሩን አለ ፊሊፒንስ አሉ እነሱ ጋር ነው ትንሽ እንደው ውጭ ስወጣ የምነጋገረው ማታ ምንተኛው መኝታ አይደለም በጀርባ ብቻ ነው ምንተኛው አንዷ ላይ እግሯን ካሳረፈች ክስ ነው በመታጠቢያ ላይ ክስ ነው ሁሉ ነገር ውድ ነው በቃ ሁሉ ነገር በቃ ሲኦል ነው ስለዚህ እግዚአብሔር ይመስገን ይሄንን አስተምሮ መለሰኝ አምላክ እንግዲህ የርሶ ታሪክ ብዙ ሰዎችን ያስተምራል ብለን ያቀረብነው ወይዘሮ ሮማን ከታሪያስ አዲስ ጋር ስላደረጉት ቆይታ ከልብ እናመሰግናለን መልካም ምሽት አሜን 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 ይሄን ይመስላል ማለት የሰማዋቸው ነበርና ትንሽ ያሳዝናሉ ትልቅ ሰው መሆናቸው ያልጠበቁት ነገር መሆኑ እና ደግሞ ሲያወሩ እስር ቤቱን ኑሯቸውን ይሄን አልጊዜ ሳልኩትና በጣም ስቃይ ነበርና ግን እንደው ባንኮክ ብቻ ሳይሆን ሌላም ሀገር ሄደን ህግ እንደቀልድ ዝም ብለ ተላልፈ በተለይም ደግሞ የሆነ ነገር ሲመች ለማራዘም የምታደርገው ነገር ምን ያህል ዋጋ እንደሚያስከፍል ሰዎች በደንብ እንዲያስቡበት ያደረጉ ይመስለኛል እንግዲህ ወይዘሮ ሮማን የሚገርምሽ ልጆች አሏቸው አውስትራሊያ ሌላም ሀገር ኑ እንኳን ሲባሉ ቀቀውም በኋላ እየመጡ ነው የሚጠይቋቸው እና ምናልባት የሳቸው ታሪክ በየአገሩ እንዲህ አይነትም ነገር ሊያጋጥም ይችላል ነው እና እንዲህ አይነት ነገር ደግሞ እንደው ወጣት ማንም ሰው ላይ እንዲደርስ አይፈለግም እስር ቤት በባህሪው ምንም የሚመች ነገር የለውም ግን እንደው ሌላ ሰው ላይ ቢሆን ይሻላል ብለህ ታስባለህ ማለት ትንሽ በእድሜ ገና የሆኑ ሰዎች መከራውን ለመቻል አዎ ግን አሁን ትልቅ ሰው ሆኖ ልጅ ለማድረስ ሄደው በጣም ያሳዝናል እንግዲህ በባንኮክ እስር ቤት ለበርካታ ወራት የስቃይ ጊዜ ያሳለፉትን እናት ታሪክ ሰማን ሌሎችም አሉ ገና አዳዲስ ወሬዎች አሉ እነሱ ደግሞ በተከታታይ ይቀርባሉ መልእክቶች እናደምጣለን ለዜማ ግብዣው ዲጄ ናቲም አለ እስከ ለሊሳ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር